የአዛን ጥሪ የሚደረገው ኑና ስገዱ ለማለት ነው። ሌላ ምንም መልእክት የለው። መልእክቱ ያልሰማችሁ ሰዓት ደርሷል ኑ ነው። ያ ሌላውን በሚረብሽ መንገድ ከሆነ የሚሆን አይመስለኝም። መንገድ ላይ የሚበጠብጡን ወንጌላውያንስ ስለነሱ ለምን አናወራ? ሰማቸው የምን ሁላችንም ተግባብተን ምን ሰማቸው መዋቅር ድርጅት መፍጠር ላይ ዊክ በመሆናችን ምክንያት የአማራ ህዝብ ትግል ቲክቶክ ላይ እንዲመረድል ሰጥተናል። በቃሮች ጃዋር መሐመድን ይሰሙበት በነበረው መጠን ይሰሙበት በነበረው አንድነት አሁን የአማራ ፖለቲካ ውስጥ የሚንቀሳቀሱ ሰዎች ከሌን ብለው የሚሰሙት አካል አለ ወይ? ፋኖ በጣም በሚያሳፍር ሁኔታ በየቤተክርስቲያኑ እየገቡ በርካታ የአብነት ተማሪዎችን አስተማሪዎችን ቀሳውስ እየገደሉ ነው። የትኛውም እንቅስቃሴ ለአንድ ብሔር ብቻ ከሆነ የትኛውም እንቅስቃሴ ለአንድ ሃይማኖት ብቻ ከሆነ የትም ነው የማይደርሰው። አዛን ረበሸኝ ያለ ኦርቶዶክስ አለ ወይ? ቅዳሴ ረበሸኝ ያለ ሙስሊም አለ ወይ? ቀድሞ ነገር እርሱ እንዴት ወደ ፉክክር ቀየሩት የሚል ጥያቄ ያስነሳል። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። በሐመር ሚዲያ በተከታታይ የተለያዩ ቪዲዮዎችን ለእናንተ እያደረስን እና በቪዲዮዎቹ ላይ ደግሞ የሚነሱ የሚገባቸውን ጉዳዮች እያነሳሳን ከእናንተ ጋር ቆይታ የምናደርግበት ሐመር እይታ ፕሮግራም እንዳለ ታውቃላችሁ። ዛሬ ያንን ፕሮግራም ይዘን መጥተናል። የተለያዩ ቪዲዮዎችን ሰብስቤላችኋለሁ ከተለያዩ ቦታዎች እና ዛሬ ደግሞ ሊነሱ የሚገባቸውን ጉዳዮች እያነሳሳን እንቆያለን። የዛሬ ትኩረታችን የአማራ ክልል ያለውን እንቅስቃሴ ምን ላይ ደርሷል የሚል ጥያቄ እናነሳለን። አሁን የደረሰበት ትግሉ የፋኖ ትግል አሁን የደረሰበትን ደረጃ የሚናገሩ ሰዎች አሉ። እንደነ ኢንጂነር ይልቃል ጌትነት ያሉ ደግሞ የለም ጥሩ ያሉን እንቅስቃሴ ላይም ደግሞ አሉ የሚሉ እንደነ አበበ ገላው ያሉ ሰዎችም ደግሞ አሉ። የሁለቱን ሰዎች ንግግር ወደ እናንተ እናደርሳለን። ከዛ ባለፈ አማራው አሁን ያለበትን ደግሞ ሁኔታ በትክክል ፍንተው አድርጎ ያሳያል የሚል በሚል አንድ ቪዲዮም ደግሞ አዘጋጅቼላችኋለሁ። ሀብታሙ አያሉ የተናገረው ነው። ከዛ ውጪ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ከአዲስ አበባ ከተማ ነዋሪዎች ጋር ባደረጉት ንግግር ላይ የተጠቀሙት ያነሱት ሀሳብ አለ። ከዚሁ ከትግሉ ጋር ደግሞ አያይዘን እሱንም በመጨረሻ ምናስስ ይሆናል። ኤርሚያስ ለገሰም ደግሞ በመሀል ያነሳው አንድ ሀሳብ አለ። እሱንም ደግሞ ጨምረን ምናነሳሳቸው ጉዳዮች ይኖራሉ። ስለዚህ ከሞላ ጎደል የዛሬም ቪዲዮችን የፋኖ ትግልና ከዛ ጋር ተያይዞ የሚነሱ ጉዳዮች ናቸው ማለት ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ አማደ ገፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ በአክብሮት ጋብዛችኋለሁ። የመጀመሪያ ቪዲዮ ልጋብዛችሁ። የመጀመሪያ ቪዲዮ የሚሆነው እንግዲህ የአማራ ክልሉ ትግል በማን ነው የሚመራው? ወዴት ነው የሚሄደው? የአቅጣጫ ችግሮች አሉበት የሚሉ ብዙ ጥያቄዎች እንደሚነሱበት ይታወቃል። ይሄ ነገር መስመር መያዝ አለበት፣ መነጋገር አለብን፣ በዚህ ዙሪያ አንድ አቅጣጫ መያዝ አለብን የሚል ሀሳብ ሀብታሙ አያሌው ሲያነሳ ነበረ። የአማራ ህብረት ጉባኤ ምናምን የሚባል ነገር ሰሞኑን አትላንታ ውስጥ ተደርጓል። እነ ጋዜጠኛ መዓዛ መሐመድ እነ ፖለቲከኛው ኢንጂነር ይልቃል ጌትነት እነ ተባባሪ ፕሮፌሰር ትንግርቱ ራሱ ሀብታሙ አያሌው የተገኙበት እና ሌሎች በርካታ ሰዎችም የተገኙበት ጉባኤ በአትላንታ ተደርጓል። እዚህ ጉባኤ ላይ የተነሱ ጉዳዮች አሉ። እዚህ ጉባኤ ላይ ከተነሱ ጉዳዮች መካከል ለዛሬ ያመጣውላችሁ ሀብታሙ አያሌው የተናገረውን ንግግር እና ኢንጂነር ይልቃል ጌትነት የተናገሯቸውን ንግግሮች ነው። በሀብታሙ አያሌው ንግግር ነው የምንጀምረው። ሀብታሙ አያሌው አድሬስ ያደረገው ነገር ምንድን ነው? መሰባሰብ መቻል አለብን፣ የሆነ መሪ መኖር መቻል አለበት የሚል ነገር ተናግሯል። ይህን ንግግሩ በእርግጥስ አማራ መሪ የለውም ወይ የሚለውን ነገር ሀብታሙ ይገዛዋል የሚል ጥያቄ እንድናነሳ ያደርገናል። ብዙ ከማለታችን በፊት ግን ንግግሩን ልጋብዛችሁና እንመለሳለን። ተወደደም ተጠላም ከዚህ ማህበረሰብ የሉና አደጋ ውስጥ ከወደቀ ማህበረሰብ የተገኘ ልጆች በሰከነ መንገድ መምከር ሲያቅተንና ልናቆም የሚገባንን ልንሰማቸው የምን ሁላችንም ተግባብተን የምንሰማቸው መዋቅር ድርጅት መፍጠር ላይ ዊክ በመሆናችን ምክንያት የአማራ ህዝብ ትግል ቲክቶክ ላይ እንዲመራ ድል ሰጥተናል። በቃ ይህንን እንደ ስንፈት መውሰድ ነው። ደክመናል። የፈጠር ነው ማለት በጋራ የተፈጠረው አያማ የሚባል ድርጅት በሚመጥን ደረጃ ጉልበታም ሆኖ
በሚመት እንደረጃ ቀምኖሮት ምንድነው ሰዎች ባገራቸው አያቶላውን ይሰማሉ። እኛ ምን ሰማው ድርጅት ቢፈጠር ስትራቴጂክ ነገሮች ላይ አድቫይዝ ያደርገናል አቅጣጫይ አሁን በየለቱ ቀጠናዊ ጉዳዮችን መርምሮ ካማራ ህዝብ የሉና ትግል አንጻር አቅጣጫ የሚሰጥ ድርጅት የሚያስፈልግበት ወቅት ነበርን። የተናገረው ንግግር ይዘቱ ላይ ከመምጣታችን በፊት አንድ ነገር እናንሳ። አብታማ ያያሉ መጀመሪያ አካባቢ ሲናገር እንደሰማችሁት እኛ ከዚህ የህልውና ስጋት ከደረሰበት ካለበት ማህበረሰብ የተገኘ ልጆች ብሎ ራሱን እንደ አማራ አድርጎ ሲቆጥር እናይዋለን። አብታማ ያያሉ ከዚህ በፊት ምን አይነት ንግግር ተናግሮ ነበር? ምናልባት ከዚህ በፊት በነበሩ ቪዲዮዎች ጋብዣችሁ ይሆናል። በየጊዜው ሰላማራ ትግል ያወራል ብዙ ነገር ይላል እናቀለን በየለቱ ሊባል በሚችል ደረጃ ግን ባንድ ወቅት ምን ብሎ ነበር? ይሄንን ምናደርገው የአማራ ብሔርተኝነትን ለመንከባከብ አይደለም እሱን ጉልበታም ለማድረግ አይደለም እሱን ለማፈረጠም አይደለም ብሎ እንደውም ፐርሰናሊ ሲናገር እኔ አዲስ አበባ ነኝ አዲስ አበባ ማንነት ነኝ ያለኝ የዜግነት ፖለቲካና መመረጠው እንጂ አማራን ፖለቲካ ለመንከባከብ ለማሳደግ የሆነ ደረጃ ለማድረስ እመሰራ ሰው አይደለም ብሎ ሲናገር ቃል በቃል ሲናገር ኢትዮ 360 የሚባለው ቻናሉ ላይ በዛሬ ምን አለ ይመስለኛል የፕሮግራማቸው ርዕስ ቁጭ ብሎ ሲናገር ሰምተናል። እንደዛ ይል የነበረው ሀብታሙ አያሌው ዛሬ ምን አለ? የህልውና ስጋት ካለበት ማህበረሰብ የተገኘ ልጆች which means ያወራ ያለው ሰላማራ ስለሆነ ከአማራ የተገኘን ከዚህ ማህበረሰብ የተገኘን ልጆች የሆነ ነገር ማድረግ አለብን ይያለ ያወራ ነው። ሶ አማራ ሚል ነገር ውስጥ ከገባ ሀብታሙ አያሌው ከዛ ሲመጻደቅበት ከነበረው የኢትዮጵያኒዝም ፖለቲክስ ወርዶ የአማራ ፖለቲካን ማቀንቀን ጀመረ ወይ? ያንን ጉልበት እንዲኖረው አንፈልግም ያለውን የአማራ ብሔርተኝነት ጉልበት እንዲኖረው ያደረገ ነው ወይ የሚል ጥያቄ ማንሳት ያስፈልጋል። አንድ ነገር መረዳት አለብን። ስለ አማራ መጮሁ አብታሙ አያሌው ስለ አማራ መጮሁ ልክ አይደለም የሚል አመለካከት የለኝም ትክክል ነው። ስለ አማራ መጮህ አለበት አብታሙ አያሌው። አማራ በማንነቱ ሲጠቃ አማራ በማንነቱ ተጠቃ የሚል ድምጽ ማሰማቱ ትክክል ነው። ኦሮሚያ ውስጥ ያ ሁሉ ሰው ሲፈናቀል አማራ በማንነቱ እየተፈናቀለ ነው የሚል ድምጽ ማሰማቱ በጣም ትክክል ነው። ይሄ ብቻ አይደለም። ሃይማኖታዊ ጉዳዮችንም ያነሳ ሲያወራ እናቀዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሆነች መዋቅራዊ ጥቃት ደረሰባት ያለ ማውራቱ በጣም ትክክል ነው። መዋቅራዊ ጥቃት ሲደርስባት ዝም ሊል አይችልም እንደ አንድ የእምነቱ ተከታይ። ችግሩ ምንድነው? ስለ አማራ ማውራቱ አይደለም ችግሩ፣ ስለ አማራ ብቻ ማውራቱ ነው ችግሩ። የሆነ ሰው የሆነ ነገር ሲደርስበት አማራ ስለሆነ ብቻ ነው የሚጮህለት ከሆነ ችግር አለ ማለት ነው። ሌላውስ ማህበረሰብ እኔ ልጨውለት የሚገባኝ ማህበረሰብ የለም ወይ? ኢትዮጵያ ውስጥ እየተጠቃ ያለው ኢትዮጵያ ውስጥ እየተገደለ ያለው ኢትዮጵያ ውስጥ ብዙ ነገር እየደረሰበት ያለው አማራው ብቻ ነው ወይ የሚል ጥያቄ ማንሳት ያስፈልጋል። አይደለም ኢንፋክት ሱነን ያውቃለን። ኦሮሚያ ክልል ውስጥ በማንነታቸው የተጠቁ የተፈናቀሉ የተገደሉ ብዙ አማራዎች አሉ። ለነሱ መጮህ ይገባናል። እረፍት የሌለው ጩኸት መጮህ ይገባናል። ልክ ነው። ግን ለነሱ ብቻ ነው ወይ መጮህ ያለብን የሚል ጥያቄ ካነሳን ደግሞ ነው ለሌላውም መጮህ አለብን። ኦሮሚያ ክልል ውስጥ የሚገደሉ ኦሮሞዎች አሉ፣ ለነሱም ድምጽ መሆን አለብን። ትግራይ ክልል ውስጥ በረሃብ የሚቆሉ ዜጎች አሉ፣ ለነሱም ድምጽ መሆን አለብን። ቤንሻንጉል ሂዱ፣ ጋምቤላ ሂዱ፣ ሶማሌ ክልል አፋር ሂዱ፣ ብዙ የሚሰቃዩ ሰዎች አሉ። አዲስ አበባ ውስጥ ራሳቸውን በብሔር ማንነት የማይገልጹ ግን ይሄ የብሔር ፖለቲካ ባመጣው ጣጣ የሚጎዱ ብዙ ሰዎች አሉ። አዲስ አበባ የኦሮሞ አይደለችም፣ አዲስ አበባ የአማራ አይደለችም፣ አዲስ አበባ የሆነ ነገር አይደለችም። በኢኮኖሚያዊ አሻጥር የሚጎዱ ብዙ የጉራጌ ልጆች አሉ አዲስ አበባ ውስጥ። ኦሮሚያ የኔ ናት በሚል አሻጥር ብዙ የሚጎዱ አማራዎች አሉ አዲስ አበባ ውስጥ። ደግሞ ያንን ፖለቲካም የማይደግፉ እና ራሳቸውን በኢትዮጵያዊነት የሚገልጹ ኦሮሞዎች ይኖሩባታል አዲስ አበባ፣ እነሱም ይገፋሉ። ስለዚህ ለሁሉም ድምጽ መሆን አለብን። የሆነ ሰው ሲጎዳ ብሔሩ ማን ነው ብዬ ጠይቄ ከሆነ ምጮህለት ከመሰረቱ ተሳስቻለሁ ማለት ነው። ለሰውም ማዘን ከሆነ ለሁሉም ነው ማዘን ያለብኝ። ለአማራው አዝኜ ኦሮሞ ላይ መጨክን መሆን የለብኝም። ለኦሮሞ አዝኜ አማራ ላይ መጨክን መሆን የለብኝም። እኔ ከኦሮሚያ ክልል ለተፈናቀለው አማራ ምጮኸው አማራ ስለሆነ አይደለም፣ ሰው ስለሆነ ነው። ኢንፋክት ኢትዮጵያም ስለሆነ ብቻ አይደለም፣ ሰው ስለሆነ ነው።
ከውጭ ሀገር መጥቶ የሆነ ተሰዶ ከኤርትራም ይምጣ ከደቡብ ሱዳንም ይምጣ ከኬንያም ይምጣ ኢትዮጵያ ውስጥ ሆኖ የሆነ ነገር የሚደርስበት ከሆነ ለሱ መጮህ አለብኝ ሆይ ሰው ስለሆነ ለሰው ልጅ ካልቆመን ለአማራ ቆም ያለው ለኦሮሞ ቆም ያለው ብንል ውሸት ነው የሚሆነው ምክንያቱም አማራም ኦሮሞም ሰዎች ናቸው በመጀመሪያ ደረጃ ለሰው ልጅ መቆም መቻል አለብን የየመብት ጥሰቶች ሁላ እኮ ፍሬም የሚደረጉት የሰባይ መብት ጥሰት ተብሎ አይደለ? ሰብ ማለት ሰው ማለት አይደለ? የሰባይ መብት ካልን የሰዎች የሚደርሰ ሊያገኙት የሚገባቸው መብት አይደለ? ስለዚህ የሰባይ መብት ጥሰት ስንል የኦሮሞ መብት ጥሰት ማለት አይደለ? የአማራ መብት ጥሰት ማለት አይደለ? የጉራጌ፣ የትግሬ፣ ከምባታ፣ የሶማሌ መብት ጥሰት ማለት አይደለ? የሰው መብት ጥሰት ነው። የሰባይ መብት ጥሰት ስንል ስለዚህ ማንኛውም ሰው መብቱ ሲጣስ ማንኛውም ሰው የህልውና ስጋት ሲኖርበት ማንኛውም ሰው መብቱን ኤክሰርሳይዝ ማድረግ ሲከለከል እኩል ነው ለነጮህለት የሚገባው አንዳንድ ሰዎች በአማራ ይደረሰው በማንም አልደረሰም ሊሉ ይችላሉ ግን የሆነ ቦታ የሆነ ሰው ተነስተው በኦሮሞ ይደረሰው በማንም አልደረሰም የሚል ተገዳዳሪ ሐሳብ ሊያመጣ ይችላል ይሄንን ኒውትራል ማድረግ ምን ይችላል በሰው ልጅ ይደረሰው በማንም አልደረሰም የሚል ደረጃ ሰንደርስ ለሰው ልጅ ነው እኩል መቆርቆር ያለበት አሁን አንዳንዱ ሰው እኔ በአማራኛ በአማራ ብሔር ለምሳሌ አትወልደቱ አያል በአማራ ብሔርተኝነት አትፈርጁኝ ይላል ታዲያ የአማራውን ችግር እንዴት ነው የምትጋፈጥለት ሲሉ ለሰው ሰው ስለሆነ ማንኛውም ሰው ችግር እንዲደርስበት ስለማልፈልግ ለሰው ልጅ የሚመጮው ጩኸት ለአማራ እንደመጮው ነው ለኦሮሞ እንደመጮው ነው ለትግሬ እንደመጮው ነው ለሌላውም እንደመጮው ነው ስለዚህ መነሻችንን የሰው ልጅ ችግር አድርገን ከተነሳን ይሄውን የምንለው ለክሌ ጮክ ለክሌ አልጮክ የሚል ጥያቄ አይነሳብንም ማለት ነው። ይሄንን ሁሉ ያነሳነው ለምንድን ነው? ስለ አማራ ብቻ መጮህ ያሁን ሰዓት ፖለቲካ ሆኗል። ስለሌላው ላትጮህ ትችላለህ። ስለሌላው ስትጮህ መጮህ ልክ ነው መናገር ልክ ነው ግን የደረሰበት ችግር በአማራ ልክ አይደለም ማለት ነው። የሞት አንድና ሁለት አለው ወይ ቀድሞ ነገር? ሌላ ብሔር ሆኖ የተገደለና አማራ ሆኖ የተገደለው በምንድን ነው ምንለየው? ሁለቱም ሰዎች ናቸው፣ ሁለቱም ሞተዋል፣ ሁለቱም የፖለቲካ ሰለባ ሆነዋል። እንዴት ነው ምንለያቸው? የግድኛ እንድንጮህለት አማራ፣ የግድኛ እንድንጮህለት ኦሮሞ መሆን አለበት ወይ? ለአማራ ለኦሮሞ ለትግሬ በሚጮህብላቸው ልክ የማይጮህለት ስንት ሰው አለ ኢትዮጵያ ውስጥ? ምናልባት ለሚደምጽ የሚሆናቸው ሰዎች ያጡ ፖለቲካው ላይ አክቲቭ ያሉ የሆነ ሰው ያጡ ብዙ ሰዎች የሉም ወይ? ስለዚህ ይሄንን ማማጣጣም ምን ይችላል በጣም እኮ አስቀያሚ ነገር መሆኑን የምታውቁት ባላንስ ማድረግ ማጣጣም መቻል የነበረብን መብቱን ኤክሰርሳይዝ በማድረግ ደረጃ ነበር። ለምሳሌ የመምረጥ መብት አለ እና እሱ ላንዱ ተከልክሎ ላንዱ ተሰጥቶ ቢሆን እሱን ለማቻቻል መጮህ አለብን ለሰው ሁሉ እኩል መጮህ አለብን የሚል ነገር ነበር እኮ መነጋገር መቻል የነበረብን ግን አስቀያሚ ጊዜ ላይ ደረስንና አሁን ሞት ማቻቻል ደረጃ ደረሰን። አይ ለከሌ ብቻ አይደለም ለከሌ መጮህ አለበት የሚል ሞት ማቻቻል ደረጃ ደረሰን። አስቀያሚ ጊዜ ነው እሱን እንረዳለን ግን መጮህ ያለብን ለኦሮሞ ብቻ አይደለም ለአማራውም ነው ለአማራ ብቻ አይደለም ለትግሬውም አለዛ ሚዲያ ላይ መውጣታችን ጥቅሙ ምንድነው? የሆነ ሚዲያ ከፍተን የሆነ ነገር መንግስት እንዲሰማና የመፍቴ ነገር እንዲያደርግ አድሬስ ማድረግ ካስፈልገ ለአማራው ብቻ ነው ወይ ለኦሮሞ ብቻ ነው ወይ ለትግራይ ብቻ ነው ወይ ለሁሉም ኢትዮጵያዊ? ቀደም እንዳልኳችሁ ከኢትዮጵያ ውጭም ሊሆን ይችላልኛ ሀገርም መተው ያስተዳደረ በደል ከደረሰባቸው ከተገደሉ ሰባይ መብት ጥሰት ከደረሰባቸው ለንጮህላቸው ያስፈልጋል። ምክንያቱም ሁላችንንም እኩል የሚያደርግ ሰውነት የሚባል የጋራ መቆም ያለንና እሱን አድሬስ ማድረግ ያስፈልጋል። ስለዚህ አሁን መሰባሰቡ ከዛ ኢትዮጵያዊ ነኝ የአማራ ብሔርተኝነትን ጉልበታም እንዲሆን አላደርግም ይል የነበረው ሀብታሙ አያሌው አሁን ከዚህ ማህበረሰብ የተገኘ ልጆች ወደሚል ነገር መምጣቱ ትንሽ ጥያቄ ያጭራል። ከዚህ በኋላ አሁን ሀብታሙ ስለሌሎች ብሔሮች መጠቃት ሲያወራ ማን ያምነዋል የሚል ጥያቄ ለማንሳት ነው ይሄንን ሁሉ ያለው። ሌላው እዚህ ንግግር ላይ ሀብታሙ አያሌው ምን ተናግሯል? መጠንከር አለብን የሆነ የሚመክረን አቅጣጫ የሚያሳየን የሚመራን አካል ያስፈልጋል የሚል ነገር ነው ሲነገር የምንሰማው። ኦኬ በዚህ አረዳድ እስካሁን አማራው መሪ የለውም የሚለውን ነገር ተቀብሎታል ሀብታሙ አያሌው። እንደምታውቁት አማራ መሪ ያለው አማራ መሪ የለውም የሚል ብዙ ጭቅጭቅ እንዳለ እናውቃለን። እኔ መሪዎች ነኝ የሚሉ ሰዎች አሉ እንጂ በእርግጥም ስትራቴጂክ
استراتيجي كارتسو بزي تنكساكسو بزي وتو بزي قوو ميل أتليست أوفيشالي على عيان مستوستو اللي نوري تشلال لكن أوفيشالي على عيان هلو مسوك كل ميسامو لمسالي آيات الله تشوني سامو اللي منامن ميل مسالي تتك مولا بتامو راسو لمسالي جار محمد يا كيرون بوليتيكا بدن بادر قوي مرانب بر استراتيجي اسكمت نبرا لهم بفيسبوك وچي هونو الزياغر استعدلون نگر بدن بمرانب بر انا نزا كيروش جوار محمدن يسامو بت بنبرو متن يسامو بت بنبرو عندنت اهوني امارا بوليتيكا وست امين كساك كسو سووش كالين بلو ميسامو تاكالا اللوي التكفافلو موي يقول يبزو جزيت اياكي اتشنوي كالين ميساما كالين ما يساما يلم موي ይሄ ነገር ሀብታም ዋያሊውን በርግጥ የሚያሳስበው ይመስለኛል አትላንታ የተደረገው ጉባኤ ይሄን ነገር ወደ አንድ ለማምጣት ያለመ ይመስለኛል የብዙ ማህበራት ጉባኤ ነው ፊት ለፊት ያየናቸው እና ማዛ መሐመድ እና ኢሊቃል ጌትነት እና ትንግርቱና ሀብታሙን ይሁን እንጂ የብዙ ማህበራት ስብስብ ይመስለኛል ስለዚህ ምናልባት እቺ ችግር መፍቴም ማግኘት አለባት በሚል ይመስለኛል ስብሰባውም የተደረገው ሶ ሀብታሙም ሲል እንደሰማ ነው አቅጣጫም ያሳየን ሚመክረን አትሊስት አድቫይዝ የሚያደርገን የሆነ አካል መኖር አለበት ሲል ያንን ሐሳብ እየገዛው ነው አማራ አንድ ሁሉም ሰው የሚሰማው መሪ የለም ሚሊዮን ሐሳብ እየገዛው ሊሆን ይችላል በየጠረጥራለሁ ገዛውም አልገዛውም ግን ሐሳቡ መሬት የሚወድቅ አይደለም ሁሉም ሰው እየተነሳን ያማራ ወኪል ነኝ የሚል ነገር እንዳያመጣ ሁሉም ሰው ይግባባበት አንድ የሆነ አማራን በስትራቴጂ ደረጃ ሊመራ የሚችል የሆነ ተቋም መኖር መቻል አለበት ምክንያቱም ያማራ በየርተኝነት ያስፈልገኛል ብለው ከገቡ አይቀርኩ ነው አሁን እኔ በዚህ በየርተኝነት ደረጃ መከፋፈል ኖሮ ምናምንም እኮ መደግፈው አይደለም ግን ያማራ በየርተኝነት ነው የሚያዋጣኝ ትግል ጀምር ያለው ያውን ብረት አከል የሆነ ትግል ጀምር ያለው ከተባለ አይቀር ትግሉ ዳር መድረስ ካለበት ሁሉም ሰው ሊስማማበት የሚችል ሁሉንም ሰው ሊያግባባ የሚችል አንድ የሆነ ያመራራ ካል መኖር አለበት ያ እንዲፈጠር ጥረት እያደረገ ያለ ይመስለኛል አብታሙ አያሉ በነገግሩ ለዛ ነው ቲክቶክ ላይ የሚመራ ትግል ነው ትግላችን ብሎ ፍሬዝ ያደረገው እንደምታውቁት ቲክቶክ ላይ ወጥቶ ስላማራ ትግል የማያወራ ሰው የለም ምናልባት በጎን ዘመድኩን በቀለን እየተናገረው ይሆን አላቅም ዘመድኩን በቀለ ቲክቶክ ላይ በደንብ ነው ሰሞኑን ያወራ ያለው ከነ ዮኒ ማኛ ጋር ምናምን ሁሉ ሆኖ ማለት ነው ስለዚህ የአማራው ትግል ከቲክቶክ አመራር ወጥቶ የተደራጀ አመራር መኖር አለበት የሚል ሐሳብ ነው እየተናገረ ያለው ሀብታሙ አያሌው ማለት ነው ይሄ ሀብታሙ አያሌው የሚናገርለት ትግል አሁን ምን አይነት ደረጃ ላይ ነው ያለው ብሎ ደግሞ መጠየቅ ያስፈልጋል እንግዲህ ወራት አስቆጥረናል ፋኖ የትጥቅ ትግል ከጀመረ ለይቶለት ከመንግስት ጋር ውጊያ ከጀመረ ወራት አስቆጥረናል ምናልባት መንፈቅም ባልፈን ሊሆን ይችላል 6 ወር ምናምን በዚህ ጊዜ ሂደት ውስጥ ትግሉ ምን ደረጃ ላይ ደርሷል ብሎ መጠየቅ ደግሞ ያስፈልጋል አሁን የደረሰበትን ደረጃ ማወቅ ወደፊት የሚመጣው ነገር ለመገመትም ያስችላል እና ደግሞ የተለያየ አቋምም የሚያራምዱ ሰዎች ስላሉ ትክክለኛው ነገር የቱ ነው የሚልም ደግሞ ነገር ለማንሳት ስለሚያስችል አሁን የፋኖ ትግል በትክክል ምን ደረጃ ላይ ነው ያለው የሚል ጥያቄ ማንሳት ያስፈልጋል ይሄንን ጥያቄ የሚመልሱልን እዚው አብታሙ የተናገረበት መድረክ ላይ አትላንታ በተደረገው መድረክ ላይ ንግግር ካደረጉ ሰዎች መካከል አንዱ የሆኑት ኢንጂነር ኢልቃል ጌትነት ናቸው የደረሰበትን ደረጃ እንዴት ነው የሚገልጹት እሳቸው ተከታትለን መልስ እኔ 50 ሞት አይደለም አባለፈው 30 አመት ያማራ ችግሮች ችግር አለበት አማራ ተብሎ ህገ መንግስታዊ ችግር አለ ተብሎ ከመንግስት አካል ሲናገር ሰምቻለሁ ፖለቲካ ውስጥ እንግዲህ ወደ ከቅንጅት ጀምሮ እንኳን አክቲቭ የነበርኩበትን እና በእንቅስቃሴ ላይ ያለሁበትን ወይም በመሪነት ያለሁበትን 10 12 አመት ባየው አማራ በዚህ ህገ መንግስት ችግር አለበት ብሎ የዚያው መንግስት ሽርፍራፊ የሆነ ነገር ሲያወራ ለመጀመሪያ ጊዜ ፋኖ እንቅስቃሴ ከጀመረ በኋላ አሁን ወደ አማራ ክልል የሄዱ ጊዜ ባለስልጣናት የህገ መንግስት ችግር አለበት ብሎ ያማራ ራሱን ጠቅላይ ሚኒስትሩ በፓርላማ ማስተውታል ስለዚህ ሳይወድ በግዱ የኛን ችግር ሪኮግናይዝ አድርጎ አቃሎም ቢሆን ነገሮች ቀድመ ትንግርቱ እንዳቀረበው ኦቨር ሲምፕሊፋይ አድርጎ የሁሉና ትግላችንን በጣም ቴክኒካል አድሚኒስትሬቲቭ አድርጎ ለማቅረብ ቢሞክርም እንኳን የህገ መንግስት ጥያቄ መኖሩን በመንግስት ደረጃ ሲታመን ለመጀመሪያ ጊዜ ነው ምናልባትም በፊት የሚሉ ህገ መንግስቱ መጽሐፍ ቅዱስ አይደለም ከሰማይ የወረደ አይደለም ወደፊት ህገ መንግስቱን ጠብቆ ሊሻሻል ይችላል እንደዚህ የሚል ጀነራል አገላለጽ ካልሆነ በስተቀር ያማራ ህዝብ ጥያቄ ህገ መንግስታዊ ነው ብሎ
بليونيتا تقلصوا ياكم هي متاو ميچنو تاريخ كلوت ركز الدستور بوالا فانو تدك تقل كجمر بوالا يمتا لوت عرلب بميل اهون تقل درسة بتن درجانو يابرا روت بزيلك منعنة لوت عقنين اتليست يامارا چگر جمرنگستاي مهونون اندو بلكم بايهون چگرو بالب درجان بايهون بتقلاي منستر ليفل انقوان يامارا چگر جمرنگستاي مهونون ما من جمرو عال ይሄንን ነው ያመጣው ደግሞ የፋኖ ትግል ነው ስለዚህ ትግሉ አሁን ያለበት ደረጃ አትሊስት ችግሮች እንዳሉብን የሚረዳ የመንግስት መዋቅር ተፈጥሯል የሚል ነው እውነቶች አሏቸው ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ከክርስቲያን ታደለ ጋር ይመስለኛል የሆነ የፓርቲዎች ስብሰባ ላይ አቶ ክርስቲያን ታደለ ጥያቄ ያነሳሉ የህገ መንግስት መሻሻል ጥያቄ የህገ መንግስት መሻሻል ጥያቄ አቶ ክርስቲያን ታደለ ከማነሳታቸው በፊት ግን ሟቹ የአማራ ክልል ፕሬዝዳንት የነበሩት ዶክተር አምባቸው መስሉኛል የህገ መንግስት መሻሻል ጥያቄ እንዳላቸው ይናገሩ ነበር በርዕሰ መስተዳድር ደረጃ በአማራ ክልል ርዕሰ መስተዳድር ደረጃ አማራ ክልል ውስጥ የህገ መንግስት መሻሻል ጥያቄ እንዳለ የተደበቀ ነገር አይደለም ይሄ አደባባይ ሚስጥር ነው ከዛ ከአቶ ማን ነው ከዶክተር አምባቸው ነብሳቸው ይማርና ከሳቸው በኋላ ደግሞ አቶ ክርስቲያን ታደለ ያብኑ አሁን ስር ላይ እንዳሉና ቃልን የህዝብ ተወካዮች ምክር ቤት ማባልናቸው አቶ ክርስቲያን ታደለ የህገ መንግስት ጥያቄ እንዳላቸው ለጠቅላይ ሚኒስትሩ ፊት ለፊት ጥያቄ ያቀርባሉ እንዴት ነው የሚታየው ይሄ ነገር ህገ መንግስት ማሻሻል አይነት ጥያቄዎች በዛን ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጡት ምላሽ ለአንድ ክልል ብለን ህገ መንግስትን አናሻሽልም የሚል ነው ቃል በቃል ይሄን ነገር ነበር የተናገሩት አሁን በህዝብ ተወካዮች ምክር ቤት አቶ ማናቸው ኢንጂነር ይልቃል እንዳሉት በህዝብ ተወካዮች ምክር ቤት ውስጥ ግን ሰሞኑን በሚያደርጓቸው ንግግሮች አማራ ክልል ውስጥ ያሉት ጥያቄዎች ብለው ፍሬምስ ያደርጉ አንዱ የህገ መንግስት ማሻሻል ጥያቄ መሆኑን ተቀብለዋል ስለዚህ እንዳሉትም በርግጥም እንዳሉት የፋኖ ንቅስቀሳሴ እንደነ ደረጃ ላይ ደርሷል ማለት ይቻላል ሶ ፋኖ እዚህ ደረጃ ላይ ደርሷል ብለው እንዲህ በኩራት የሚናገሩት የኢንጂነር ይልቃል እንጂ ኢንጂነር ይልቃል ጌትነት ሐሳብ ብቻ ሳይሆን ሌላም ሐሳብ ግን አለ ፋኖሽ የመንግስት አመራሮችን ከጠቅላይ ሚኒስትሩ ጀምሮ እንዲህ እንዲናገሩ አድርጓቸዋል ሌሎች መሪዎችም ደግሞ እስቲ እንደው እንነጋገር አይነት ጥያቄም ማንሳት ጀምሯል ራሳቸው ጠቅላይ ሚኒስትሩ ካሳም ከፍለም ቢሆን እንነጋገር ሲሉ እንደነበረ እናስተውሳለን ከመላው አማራ ክልል ተውጣተው በጠቅላይ ሚኒስትር ጽፈት ቤት ንግግር ማነው ይይታ ያደረገው ጊዜ ታስተውሱ እንደሆነ ያን ቅኔ ተቀኙላቸው ጊዜ ማለት ነው አንዴ ተመጠመው መሪ ጌታ እንነጋገር ካሳም ከፍለም ቢሆን የሚል ነገር ላይ ደርሷል ይሄ የፋኖ እንቅስቀሳ ያመጣው ጥት ሊሆን ይችላል የእንደው ሌላ ከዚህ ከኢንጂነር ሊልቃል ጌትነት ተቃራኒ የቆመ ሐሳብ አለ እሱን አሰማችኋለሁ ግን ወደዛ ከመሄዳችን በፊት ስለመነጋገሩ ግን ከተነሳ ይቀር ምናልባት እንደው ለጊዜው ረዝመት ብለን ቆርጠን ተው አስቀረነው እንጂ ሀብታሙ አያሌው አንድ ነገር ይናገር ነበር እዚህ ስብሰባ ላይ ስለመሪነት አርለ ሲያወራ የነበረው አንድ ሁላችንንም የሚያግባባ አንድ ስትራቴጂካሊ የሚያማክረን የሆነ መሪ ይኑራን የሚል ነገር አርለ ሲያወራ የነበረው ያ መሪ አሁን እንደሌለ ምናልባት ታሳቢ ያደርጉ ሊሆን ይችላልና የከሌነኝ መባባል ያስፈልግም መባባሉ ከመጣ ግን በንግግር መፍታት አለብን የሚል መፍታት ሐሳብ ነው ያቀረበው አብታሙ አያሌው በንግግር መፍታት አለብን ችግሩ የኛ ነው የህሉና ችግር አለብን ስለዚህ አንድ ሆነን መመከት መቻል ስላለብን መጀመሪያኛ መነጋገር እና የሆነ አቅጣጫ ማስቀመጥ አለብን የሚል ነገር ነው ያነሳው ኦኬ መነጋገር ጥሩ ነው ግን ንግግር የሚያስፈልገው እርስ በርስ ሲሆን ነው ወይ ከመንግስት ጋር ስለምን አንነጋገርም ከመንግስት ጋር ተነጋግሮ መፍትሄ ማምጣት ለምን ከበደን የውስጥ ችግራችን ሲሆን ብቻ ነው ወይ መነጋገር ያለብን የውስጥ ችግራችንን በንግግር መፍትሄ ማምጣት ከቻልን ከመንግስት ጋር ተነጋግረን መፍትሄ ማምጣት ማንችለው ለምንድን ነው ቀደም እንደተባለው ኢንጂነር ይልቃል ሲናገሩ እንደነበሩት በመንግስት ደረጃ ያማራውን ችግር ዳውንግሬድ ማድረግ ይታያል እሱም በንግግር ማስተካከል አይቻልም ወይ አሁን እነሱ የሚሉት ጥያቄው የህልውና ነው እንጂ አድሚኒስትሬቲቭ አይደለም ያስተዳደር አይደለም የህልውና ነው የመኖር ያለ መኖር ጉዳይ ነው እሱን ነገር ጠረጴዛ ላይ ማምጣት አይቻልም ወይ አሁን ፈጠርን የምትሉት ጉልበት ጠቅላይ ሚኒስትሩን ሳይቀር በህገ መንግስት ደረጃ አማራ ችግር አለበት ብለው እንዲያምኑ ያደረጋቸው ጉልበት ጠቅላይ ሚኒስትሩን ወደ ድርድር ጠረጴዛ ሰቧቸዋል እንነጋገር ብለዋል ካሳም ከፍለም ቢሆን እንነጋገር ብለዋል ኦኬ ይሄንን አማራጭ ተጠቅሞ ለምን እንደሆነ መነጋገር ማይቻለው
የውስጥ ችግራችን ሲሆን ብቻ ነው ወይ መነጋገር ያለብን? መሪ ለንም ብለን ስናስብ ብቻ ነው ወይ መነጋገር ያለብን? ከመነጋገር እኮ ብዙ ትሩፋት እናመጣለን። ብዙ ጊዜ እንደምንለው የፕሪቶሪያውን የሰላም ስምምነት በምሳሌነት መውሰድ እንችላለን። ሶ መነጋገር የሚባል ነገር በውስጥ ብቻ ሳይሆን ከመንግስትም ጋር ሊሆን ይገባል። መንግስትን ስቦ ወደ ጠረጴዛ አምጥቶታል ለፋኖ ትግል። ማንንም ይሄንን ዲና የሚያረጋ ያለ አይመስለኝም። ከዚህ በፊት የመንግስት አቋም በሁለትም ይሁን በሶስት ሳምንት ውስጥ ጠራርግ ያስወግዳለሁ ይሄንን እንቅስቃሴ ሰላም አድርጋለሁ ብሎ ነው አስቸኳይ ጊዜ አዋጅም ያወጀው። ያንን ማድረግ አልቻለም። 6 ወር አልፎታል ይሄ ትግል ይሄ ጦርነት። ስለዚህ ፋኖ 6 ወር ሙሉ መንግስትን መቋቋም የቻለበት አቅም ፈጥሯል ማለት ነው። ወደረንም ጠላንም ይሄንን ዲና ማድረግ አንችልም። ይሄንን ጉልበት ይሄንን የመቋቋም ጉልበት መንግስት ወደ ድርድር እንዲመጣ አስከማድረግ የሚደረሰ ነው። ጠቀስን እኮ ጠቅላይ ሚኒስትሩን እንነጋገር እንወያይ ካሳም ቢሆን እንክፈል እኮ አሉ ጠቅላይ ሚኒስትሩ። ወደ ድርድር አምጥቷቸዋል ማለት ነው። አሁን ከነዚህ ጋር እንደራደርም ብለው የህዝብ ተወካዮች ምክር ቤትን ሰብስበው እንደሸኔ አሸባሪ ብሎ አልፈረጁትም ስቲል የሆነ ጉልበት አለ ማለት ነው ፋኖ ጋር ያንን ማድረግ የማያስችል። ይሄንን ጉልበት ተጠቅሞ ጉልበት ብቻ አይደለም እኮ በዲፕሎማሲውም ረገድ እና አሜሪካም ጭምራውን ፋኖ ላይ አይናቸውን ጥለዋል። መንግስትን ሄደው ተነጋገሩ ከፋኖ ጋር የሚል እነ ማይክ አመር የሆነ ጊዜ ሙከራ ሲያደርጉ አይተናል። ለአፍሪካ ህብረት ስብሰባ የመጡ ጊዜ ማይክ አመር አንድ ያነሱት ነገር ቢኖር እሱ ነው፣ ከሸኔ ጋር ብቻ ሳይሆን ከአማራውም ጋር ተነጋገሩ የሚል። ስለዚህም በአሜሪካ መንግስት ደረጃም እይታ ውስጥ ተገብቷል። መንግስትንም ወደ ጠረጴዛ የማምጣት ጉልበት ፈጥሯል ፋኖ። ይህንን አጋጣሚ ለምንድን ነው መልካም አጋጣሚ አድርጎ መውሰድ ያልተቻለው የሚል ጥያቄ ማንሳት ያስፈልጋል። ስለዚህ የፋኖ እንቅስቃሴ አሁን ያለበት ሁኔታ ይሄ ነው የሚል ነገር እንግዲህ እየተናገሩ ነው ኢንጂነር ይልቃል ጌትነት። ይሄ ነው ያለበት ደረጃ፣ አትሊስት በጠቅላይ ሚኒስትርም ደረጃ በሌሎች የመንግስት አካላትም ደረጃ አማራው ያለበት ችግር ህገ መንግስታዊ ችግር ነው የሚል አንደርስታንዲንግ ፈጥሯል። የፋኖ ትግል እዚህ ላይ ደርሷል ብለው የስድስት ወሩን የፋኖ ትግል በዚህ ልክ ደረጃ አስቀምጠውታል። አይ ደግሞ ይሄ ልክ አይደለም፣ ፋኖ ያለበት ሁኔታ በተሳሳተ መንገድ እየተረዳ ነው የሚል ሌላ አካል ደግሞ አለ። ከሌላ አካል ስል ከአማራው እንቅስቃሴ ይመለከተኛል ከሚል አካል ውጭ አይደለም፣ ፋኖን ከሚደግፉ እስክንድር ዘመነ እያሉ ከሚያወሩ ረጅም ጊዜ እንደውም የፋኖ ትግል እንዲቀጣጠል አስተዋጽኦ ካደረጉ ሰዎች መካከል አንዱ አበበ ገለው እሱ ነው እንደዚህ ያለው። እንዴት አለ ካላችሁኝ ተከታዩን ቪዲዮ ልጋብዛችሁ። ፋኖ እያሸነፈ ነው፣ ፋኖ አዲስ አበባ ተነስቷል፣ በህዝብ አመፅ የአብይ አህመድ መንግስት ሊወርቅ ነው ማት ነገር ይወራል። ኢማጂን ምን አይነት ክሬዚ ሀሳብ እንደሆነ። ፋኖ በጣም በሚያሳፍር ሁኔታ በየቤተ ክርስቲያኑ እየገቡ በርካታ የአብነት ተማሪዎችን አስተማሪዎችን ቀሳውስት እየገደሉ ነው። አይ ቲንክ ይሄ ኋላ ቀርነት ከባድ ነው። እንግዲህ እንደሰማችሁት ነው አበበ ገለው ይህንን አስተያየት የሰጠው ሰው የፋኖ እንቅስቃሴ አይመለከተኝም የሚል ሰው አይደለም፣ የአማራ ብሔርተኝነት ጉዳይ ያሳስበኛል የሚል ሰው አይደለም። ከሆነ ፓርቲ ከብሔር ፓርቲ ከኦነግ ወይ ከቲፒኤልኤፍ ወይ ከሆነ ፓርቲ ምናምን የመጣ ሰው አይደለም። ፋኖ ታግሎ መንግስትን መቀየር አለበት ብሎ ከሚያስብ የፋኖን ትግል ከሚደግፍ በየዕለቱ አማራ የህልውና ስጋት አለበት ታግሎ ተደራጅቶ መንግስት መቀየር አለበት ብሎ ከሚያምነው ከአበበ ገላው ነው ይህ ሀሳብ የመጣው። ቅድም ኢንጂነር ይልቃል ጌትነት ፋኖ እዚህ ደረጃ ላይ ደርሷል ብለው በኩራት የተናገሩለትን ነገር የሚንድ ነው ይሄ የአበበ ገላው ንግግር። ገዳማት ውስጥ እየገባ የቆሎ ተማሪዎችን የሚገድል ፋኖ አለ ብለው ነው ቃል በቃል የተናገሩት። ብዙ ሰዎች ጥያቄ ያነሳሉ። የፋኖ እንቅስቃሴ ላይ ለአማራው ብቻ ነው የመጣው ለኦርቶዶክስ ብቻ ነው የመጣው የሚል ጥያቄ የሚያነሱ አሉ። አንዳንዶቹ ክንዳችን መዳኛችን ክንዳችንና ክርስቶስ ነው ብሎ በአደባባይ የሚናገሩ ፋኖች አሉ። አንገታቸው ላይ መስቀል አድርገው ብዙ ነገር የሚሉ አሉ። የፋኖን ትግል እንደግፋለን የሚሉ ቲክቶከሮችና ዘመድኩን በቀለ ስለ አማራ ትግል ሲያወሩ በስማም ብለው አማትበው ጸልየው ነው የሚጀምሩት። ይህን እንቅስቃሴ የሚያስፈራቸው ሰዎች ፋኖ የመጣው ለኦርቶዶክስ ብቻ ነው ወይ የሚል ጥያቄ ያነሳሉ። የለም ጭራሽ ኦርቶዶክሶቹን ሁሉ እየገደሉ ነው የሚል ደግሞ ነገር እኮ ነው የሚናገሩ አበበ ገለው። ገዳም ገብተው የቆሎ ተማሪዎችን እየገደሉ ነው፣ ገዳም ገብተው ገዳም ውስጥ የተገደሉ ሰዎች እንዳሉ እናውቃለን። ጎንደር ውስጥ ይሁን ጎጃም ባለፈው ስንሰማ ነበረ መንግስትን የገደላቸው ፋኖን የገደላቸው የሚል ጭቅጭቅ ነበረ።
መንግስት ነው ፋኖን ተደብቃላችሁ ብሎ የገደላቸው የሚል ጭቅጭቅ ይነሳ ነበር። የለም ፋኖ ነው ለመንግስት አደላላችሁ ብሎ ይሁን አላቅም ለምን እሱ ነው የገደላቸው የሚል ነገር ነው አበበ ገላው የሚናገረው። የፋኖ እንቅስቃሴ እዚህ ደረጃ ደርሷል የሚል ነው እንግዲህ አሁን አተኩራሩ። አዲስ አበባ እየደረስን ነው 4 ኪሎ ልንገባ ነው መናምን አትበሉ። እዛው ገዳም ውስጥ እየገደላችሁን አይደለም ወይ ራሳችንን ነው እኮ። አሁን ቀደም ኢንጂነር ይልቃል ሲናገሩ የመንግስት ባለስልጣናትን ኢቨን ጠቅላይ ሚኒስትሩን ጭምር የአማራው ችግር ገመንግስታዊ ችግር መሆኑን እንዲረዱ አድርጓቸው አልፋኖ ባለፈው 6 ወር በለው የደረሰበትን ደረጃ ተናገሩ። አይ እዛ ደረጃ አልደረሰም ፋኖ ገና ገዳም ገብቶ ራሱን አማራው መግደል ደረጃ ላይ ነው ያለው ይላል ደግሞ አበበ ገላው። የትኛውን ነው የምንወስደው አሁን? ገዳም ውስጥ ገብቶ መግደሉን ካወራን አይቀር ሃይማኖታዊ ንቅስቀሳዊ ነው የፋኖ ሚል ጥያቄ የሚነሳበት ንቅስቀሳዊ መሆኑንም ደግሞ ማንሳት ያስፈልጋል። የትኛውም ንቅስቀሳዊ ለአንድ ብሔር ብቻ ከሆነ የትኛውም ንቅስቀሳዊ ለአንድ ሃይማኖት ብቻ ከሆነ የትም ነው የማይደርሰው። ምክንያቱም አሁን ኢትዮጵያ ውስጥ አንድ ሃይማኖት አይደለም ያለው አንድ ብሔር አይደለም ያለው። እንደምታውቁት እስክንድር ነጋ ይመስለኛል መነሻችን አማራ መዳረሻችን ኢትዮጵያ ብሎ ነው ትግል የጀመረው። ከዚህ በፊት ለመናገር ሞክር ያለው ማናቸው ሻለቃ ዳዊት ወልደ ጊዮርጊስ አማራን የምትመስል ኢትዮጵያ ስለመፍጠር እንደሚያወሩም እናቃለን ሰምተናል። ይሄ ነገር ስጋት የሆነባቸው ሰዎች አሉ። አማራን ብቻ ነው ታርጌት ያደረገው የፋኖ እንቅስቃሴ፣ ኦርቶዶክስን ብቻ ነው ታርጌት ያደረገው የፋኖ እንቅስቃሴ የሚል ስጋት ያለባቸው ሰዎች አሉ። ይሄ ስጋታቸው እንደውም ከመንግስት ጋር ላለመደራደር እንደ ምክንያትም እየቀረበ ነው። ምክንያትም መንግስት አጋንንት ነው ብሎ ያስባሉ። ስለዚህ እኔ ሃይማኖተኛ ነኝ ኦርቶዶክስ ነኝ ከአጋንንት ጋር አልነጋገርም የሚል ደረጃ ላይም ደርሰዋል ብለው ስሞታም ያቀርቡ ሰዎች አሉ። እነማን ካላችሁኝ እኔ ኤርሚያስ ለገሰ፣ ዋሽታል ካላችሁኝ ይህንን ቪዲዮ ልጋብዛችሁ። ዘመነ ካሴ መጥቶ ያስቀመጣቸው ነገሮች ሃይማኖታዊ ይዘት ያላቸው አጋንንታዊ ነው፣ ከአጋንንት ደግሞ መደራደር አይቻልም ብለህ ስትል ኦኬ፣ ምንድን ነው አጋንንት ከሆነ የምታመጣው ፖለቲካ ትግል አይደለም ያለው ማለት ነው። ሃይማኖታዊ ትግል ነው ያለው ማለት ነው። ትግሉ ራሱ ከምድር የወጣ ነገር ነው እየመጣ ያለው። የዴቪል ጉዳይ የሚነሳው እዚህ ጋር ነው። እንደሰማችሁት ነው ኤርሚያስ ለገሰ ይህንን ነገር ሲናገር እየሰማ ነው። ከመንግስት ጋር ላለመደራደር እነ ፋኖ ዘመነ ካሴ አንዱ ምክንያታቸው መንግስት አጋንንት ነው እኛ ሃይማኖተኞች ነን የሚል ነው። የፖለቲካ ትግል በሃይማኖት ርዕዮት በሃይማኖት ይቃኛሉ። የቀድሞ ነገር አማራ ክልል ውስጥ ሁሉም አይነት እምነት አለ አይደለም ወይ? እስልምናውም አለ፣ ፕሮቴስታንቱም አለ፣ ኦርቶዶክሱም አለ፣ ሌላም እምነት ሊኖር ይችላል። ካቶሊክ ወይ ደግሞ እምነት የሌላቸውም ሰዎች አማራዎችን ነጻ አወጣለሁ ካልክ ስለ ሁሉም አማራ ነው የሚገድህ። ስለዚህ የሆነ በሆነ ሃይማኖት ውስጥ ልትቀረቀር አትችልም። በሆነ ሃይማኖት ውስጥ ተቀርቅሯል ወይስ ትግሉ እንዳንል ደግሞ የቅድሙን ያበበን ደግሞ ንግግር አሰማኋችሁ። ገዳም ገብተው ደግሞ የቅኔ ተማሪዎችን ቆሎ ተማሪዎችን ደግሞ ይገድላሉ። ለመያዝ ለመጨበጥ እኮ አስቸጋሪ ነው አሁን ትግሉ። ቅድም ኢንጂነር ይልቃል ባወሩበት ሌቭል ነው ያለው ብለን መስከረን ሳንጨርስ በእርግጥም እኮ ያንን ነገር እኮ አድርጓል ፋኖ ጠቅላይ ሚኒስትሩን በመልመን ደረጃ በሉት በቃ ካሳም ከፍለም ቢሆን እንደራደር እናውራ እንታረቅ አይነት ንግግር እንዲናገሩ አድርጓቸዋል እኮ። ከዛ ባለፈ ችግሩ ህገ መንግስታዊም አሁን ጠቅላይ ሚኒስትሩ ወጥተው ለአንድ ክልል ብለን ህገ መንግስት አናሻሽልም አይሉም። በህዝብ ተወካዮች ምክር ቤት ደረጃ ሄደው ህገ መንግስታዊ ጥያቄ ያለው አማራ ክልል በሂደት ይፈታል ብለው አለሳልሰው መናገር ጀምሯል። ምናልባት ትንሽ ከቆየ ትግሉ በቃ እሺ ህገ መንግስቱ ላይ እንደራደር የሚል ነገር ውስጥም ሊገቡ ይችላሉ። ከዛም ባለፈ በባለፈው ውይይታቸው በቃ ካሳም ከፍለም ቢሆን እንነጋገር የሚል ደረጃ ላይ ደርሷል። እዚህ ደረጃ ላይ እኮ አድርሷቸዋል ትግሉ፣ የፋኖ ትግል የመንግስት ባለስልጣናትን እዚህ ደረጃ ላይ አድርሷቸዋል። ከየአካባቢው ተለቃቅመው ተውጣተው አማራ ክልል ድረስ ሄደው እንዲወያዩም እኮ አስገድዷቸዋል። የርዕሰ መስተዳድር ለውጥ እኮ እንዲያደርጉ አስገድዷቸዋል። አሁን ይልቃል ከፋለ ባረጋ ከበደ ተቀይረዋል እኮ። ያንን ሁሉ ነገር እኮ አምጥቷል የፋኖ ትግል እኮ። ትልቅ ደረጃም እኮ ደርሷል። 6 ወር መቋቋም የመንግስትን ጡንቻ 6 ወር መቋቋም ቀላል አይደለም። እኛ በ10% አቅማችን ነው የምንዋጋው እያሉ ይፎክሩ ነበረ ፊልድ ማርሻል ብርሃኑ ጁላ ታስታውሱ እንደሆነ። አሁን ከዛ ከ10% አቅማቸው በላይ መሆኑን አሳይቷል።
مكنياتهم سدستور موليها وتقاكم هونم درس على رمجي يوسر نبتم نوم بلو يدرون تقاتم يدرس بتم نوم بلو على هونم عندما نون بيجيزو مزمنة خاصية يوتا مغلقة ساتر اسكندر بي حزب يسب السبع النقر سلسل دستور تقاكم هو تالي من انجستني من انجست كنت تنقرر نوم يميوذا در عدلم كفان نوكر عندما نناكو رمجا بيميوست بتاك ميتونو يا برسنتو يتونو يا منامن اللي اتار ليش لها اللي انقاقر جن بزام مالي بزي فانو كسد دستور بلا يمن انجستن كنت تقاكم هو زي كتلون سلازي باندم بليلا منغر من انجستن عاس قددو لتر الدرم يهون هجة من انجستاي مواقع ريما شاشاو چاس قددو تال سنكو دين نعم ادرا قانچل اهن ناك امي فتر فانو جن كمن انجستقار لالم انقاقر خايمانو تن مكنيات مادرقو اقباب عدلم مت يمت تعلنوا يميلوا مسلمو، شيء يمت تعلنوا يميلوا بينتي، وشن دينه رولي أدرجي شلال، بابا أرثوذكسين ياك إنيت كتاك عنية تقولوا، إيه أرثوذكس وشم راسا شوف عنو مت أبننا مت تعلنوا ميلوت، قدام قبتو مي قدل كهونا يقدمون يببن نجقر قوتي هذا ركون، قدام قبتو نزانق ويقولوا تمارو شم مي قدل كهونا لقدام أو يانو فانو مت الله شورا مت أباك شورا ميبالو. لمن دنو كهيمانوت كنجت مانوت أو سيجمر تقل من سيدرج بزوج زي تقل سيدرج كهيمانوت هاي ما بهيمانوت كنجت الدرجة تساوي سكونة يغندرستنا ويتنو أو غندرست يهون يمكابر بوتا يمكابر بوتا يمسلم وشيء مكابر بوتا هو سرة أنا كاتب له يهون جزيبة تام بكاتب سلوا ينبر بتجزي نبر تكافتني هذا ياكين نسأنا برهنا للا بوتا يارلو مسلم وش Even at this, I was under a mosque who ludras. I can't stone a paraselfie at the Rabumanam. And did your wonder Muslim and did in the Kalmanam Bemil? Would look ghost yet a gate and a co Muslim and a sugan good dachal nipper? Self or toyako? Would look go, would lie amara de lumsk, metalish and a perestasta was a tenishlich. Yachi Muslim, as an or a mosque let us have a sabut sawuch, good dachal nipper, chimin a so good day. ጉዳዩ አማራ ክልል ሲሆን ነው ኦሮሚያ ክልል ሲሆን ችግር የለም አማራ ክልል ሲሆን ግን ችግር አለ ስለዚህ በየሃይማኖቱ ቅኝት በብሔር ይዋጣል የብሔሩ ቅኝት በሃይማኖት ይዋጣል ፖለቲካው ከሃይማኖት ጋር ሃይማኖት ከፖለቲካው ጋር እምትለዩት አይደል ነገር አይደለም እንድትጣጥ የተጣረሰ ይሄንን ነገር ካላቆምን ሁሉም ሰው የኔ ብሎ የሚቀበለው የፖለቲካ ካል ማግኘት ያስቸግራል አሁን ወደ በኋላ እንመጣበታለን ጠቅላይ ሚኒስትሩ የተናገሩት ነገር አለ አሁን ጠቅላይ ሚኒስትሩን مسلمو يني انديلاچو اورتودوكسو يني انديلاچو بينتيو يني انديلاچو ميادرغ عند وقت اكايد يلاچوم لمن بوحال عند فيديو غابزاچونا اسو لي سنلاورا ناورا بيتالن يفانونم تگل اندزان اون اورتودوكسو يني اندايلو قدام گبتو يقولو تماريوچ يگرلن مسلمو يني اندايلو قنيتون بورتودوكساي قنيت يقاينوال بينتيو يني اندايلو قنيتون بورتودوكس قنيت يقاينوال قدام اندالكواچو تيك توك لاي بزو مياوروت اند زمركون بقلا سلاماراو تگل سياورو بس ما بلو جمره ونو مسلمون دي تسمع تشوت هذا إيه هلو نگر اندي هوني اسيا هونو حيمانو تاوي قد دينا پولتيكان كالم اللي يتمتان پولتيكاو حيمانو توست قبتو ييتو بي ارتوروكس توارو بيتا كرستيانن انديت ياد الرقاتن دار لنا قالن اهون يا اورومياك سينودوس منامن تبلي تجمره نگر اهون اندو تنشتا لبابسو نوجي باقو عفن يارلو غفا بيارو ويت فنقل لنبيلو تغرايك اللي لستم دقمو يارلون تاقالو قداتشو የፖለቲካ ወይ የጦርነት ጉዳይ እንዳልሆነ መታቆት የቋንቋ የዘር እንደሆነ መታቆት ማን ነው ሰረቀ ብራን ነው ምናምን የሚባል ጢሙን ያንጀረገገ ሰውዬ ጳጳስ ተብሎ ከኤርትራ ጋር እንዋሃዳለን ምክንያቱም በቋንቋ ስለምንገናኝ የቋንቋ ፖለቲካ ቤተክርስቲያን ውስጥ ገብቶ ማለት ነው አንጂ ጦርነቱ አይደለም ለነሱ ጉዳይ በጦርነት ቢሆን ጉዳይ መነሻቸውን ታስተውሱ ከሆነ ስለ ጦርነቱ የኢትዮጵያ ቤተክርስቲያን ዝም አለች አላወገዘችም ነበር ጦርነቱ ላይ ግን የኤርትራ ወታደሮች ትግራይ ክልል ገብተው አሁን ድረስ አልወጡም ሴቶች እየደፈሩ ነው አክሱም ውስጥ ያንኑ ሉዝ በፈጅቷል ተብለው ጥያቄ እንሳባቸዋል ያንኑ ሁሉ ያደረጉት የኤርትራ ወታደሮችን ያላወገዘው የኤርትራ ቤተክርስቲያን ጋር ግን እንዋሃዳለን አለ ሰረቀ ብራም ይባል ሰውዬ ኢትዮጵያ ቤተክርስቲያን ግን ይቅርታ አስጠይቆ አይጠይቅም ፖለቲካ ነው በቃ ጉዳዩ የዘር ጉዳይ ነው ስለዚህ ፖለቲካችን ውስጥ ሃይማኖት ገብቷል ሃይማኖት ውስጥ ፖለቲካ ገብቷል ይሄንን መለየት ካልቻልን ፋኖም ይሁን መንግስት በዘለቀታው የህዝብ ልብ ሁሉ ለሙሉ ያሸንፉ ይችላሉ ብሎ መገመት ከባድ ነው የሃይማኖትን ጉዳይ ካነሳን ጠቅላይ ሚኒስትሩ ሰሞኑን ከአዲስ አበባ ታማው ከአዲስ አበባ ነዋሪዎች ጋር ያደረጉት ንግግር ላይ አንድ ነገር ተናግሯል ስለ አዛን ስለ ቅዳሴ
የተናገሩት ነገር አለ የድምጽ በክለት አለ መናምን ይያሉ ሲናገሩ ነበር እስኪ እንደ ትንሽ ነገር ከመላታችን በፊት እሱ ላይ የተናገሩት ነገር ቀንጨብ አድርጌ ላሰማችሁ ያዛን ጥሪ ይደረገው ኑና ስገዱ ለማለት ነው ሌላ ምንም መልእክት የለው መልእክቱ ያልሰማችሁ ሰዓት ደርሷል ኑ ነው ያ ሌላውን በሚረብሽ መንገድ ከሆነ የሚሆን አይመስለኝም በየቤተ ክርስቲያኑ ያሉ ማስተማሮች ለጥቅም መሆን አለባቸው እንጂ በሽተኛ እንዳይተኛ ለመከልከል መሆን የለበትም የተጋነነ ነገር ነው ያለው ተወያዩበት የትም ዓለም የለም የሙስሊም የመጨረሻ የሚባለው ሀገር የክርስቲና የመጨረሻ የሚባለው ሀገር የሌለ ለምምር ነው እዚህ ያለው ፉኩኩሩና ምናምን በጣም አስፈሪ ነው ብናስብበትና በልክ ቢሆን ያስፈልገናል እኛ መለያችን ነው የእስልምናና ክርስትና ጎን ለጎን ሲጮህ መስማት እኮ በረከት ነው ግን አንዱ አንዱን በሚረብሽ ሌላውን ሰው በሚረብሽ መንገድ ባይሆን ብትወያዩበት ህግ ብናበጅ ጥሩ ነው መተኛት በጣም ችግር ነው ይሄ ነው የጠቅላይ ሚኒስትሩ የሰሞኑ መነጋገር የሆነው ንግግር በርግዝ ችግሩ ሳቸው እንደሚሉት ነው ወይ የሚል ነገር እናነሳለን ወይ በኋላ እሱን እናነሳለን ግን ጠቅላይ ሚኒስትሩ ያነሱት የኦርቶዶክስንና የሙስሊምን ጉዳይ አዛን ሲባል ሰው ይረበሻል ቅዳሴ ምንም ሲኖር ሰው ይረበሻል መተኛት አልተቻለም የሚል ጥያቄ ነው ያነሱት መንገር ላይ የሚበጠብጡን ወንጌላውያንስ ስለነሱ ለምን አናወራ አሁን ጠቅላይ ሚኒስትሩ የኔ ጠቅላይ ሚኒስትር ናቸው እንድል ሲናገሩ ሁሉን ባላንስ ማድረግ መቻል አለባቸው አሁን ይሄ ነገር እሳቸው አይምሯቸው ውስጥ ላይኖር ይችላል አንዱን ጠቅሞ አንዱን መጉዳት የሚባል ነገር አይምሯቸው ውስጥ ላይኖር ይችላል ግን ጠቅላይ ሚኒስትር ናቸውና የመላው ኢትዮጵያውያን ጠቅላይ ሚኒስትር ስለሆኑ ሲናገሩ ባላንስ የሆነ ንግግር መናገር መቻል አለባቸው አስበውት እኮ ሁላ ላይሆን ይችላል የብዙዎቹን ጥያቄ አሁን አይታችሁት ከሆነ ይሄ ቪዲዮ ተቆራርጦ ይወጣባችሁ የተለያዩ ፕላትፎርሞች ላይ ኮሜንቶችን አንበባችሁ ከሆነ እሳቸው ጴንጤ ስለሆኑ ነው ወእነዛ በየመንገዱ የሚጮሁትን የማይናገሩት የሚል ብዙ ኮሜንት ሰማላችሁ በአይምሯቸው ውስጥ እኮ በቃ ሲያልፍም ላያገኛቸው ይችላል ይሄ ሀሳብ ምንም አስበውትም ላይሆን ይችላል አስበውትም ደግሞ ሊሆን ይችላል እርግጠኛ መሆን ከባድ ነው ግን እንደው አላሰቡትም ብለን ፖዚቲቭሊ እንወሰደው እሳቸው በቃ ለመለያየት አላሰቡም እናቃለን ባክግራውንዳቸውን ፕሮቴስታንት እንደሆኑ እናቃለን ይሄን ነገር ግን ሲናገሩ አንደኛ የኢትዮጵያ ጠቅላይ ሚኒስትር ናቸው ሁለተኛ ፕሮቴስታንትም ስለሆኑ የራሳቸውን እምነት ሳይናገሩ ቀሩ ሊባሉ እንደሚችሉ ማሰብ ነበረባቸው ይሄን ነገር ባላንስ ማድረግ ነበረባቸው አዛንን ተናግረው የቅዳሴን ተናግረው ያኛውን መታዋቸው ብዙ ነገር ያስብልባቸዋል እነዛ ሳይነሱም ወይ ስለዚህ አሁን ጠቅላይ ሚኒስትሩ የሁላችንም ጠቅላይ ሚኒስትር ናቸው ብሎ ብዙ ሰው እንዳይቀበላቸው የሚያደርገው አንድም ቢሄ ነው ጠቅላይ ሚኒስትር ሲኮን ሁሌ አንዳንዴ ምናምን መሳሳት ምናምን የሚባል ነገርም ሁሌም ልክ መሆን አለባቸው ሲናገሩ ዳሃጸ ልሳን ምንድነው ተሳስተው አዳልጧቸው የሚናገሯቸው ነገሮች ብዙ ኢምፕሊኬሽን ይኖራቸዋል ፖለቲከኛ ናቸው መርሳት የለብንም ኢትዮጵያ ውስጥ ያለው ደግሞ አሁን ጸጉር ስንጠቃ በጣም ከባድ ነው ስለዚህ ከብዙ ነገር ሊከፋፈል ስለሚችል ሁሉም ኢትዮጵያዊ የኔ ጠቅላይ ሚኒስትር ብሎ እንዲቀበላቸው ሙስሊሙም ክርስቲያኑም ስለ ሙስሊምና ስለ ኦርቶዶክሱ ሲያወሩ ስለ ፕሮቴስታንቱም ማውራት አለባቸው የማይካር ነገር ነው መንገድ ላይ አሁን ብዙ ጩኸት አለ ይረብሻል አይረብሽም እንደሳሚው ነው ግን በሳቸው አረዳድ ይረብሻል አዛን ከረበሸ መንገድ ላይ ያለው ጩኸት ይረብሻል ቅዳሴ ከረበሸ መንገድ ላይ ያለው ጩኸት ይረብሻል ስለዚህ እሱንም ማመጣጠን ነበረባቸው ግን አሁን እሳቸው እንዲህ ባንገበገባቸው ደረጃ የአዛንና የቅዳሴ ጉዳይ ይረብሻሉ ይ እሳቸው መፍትሄ የለውም መፍትሄና ወጅለት ባሉት ደረጃ መፍትሄ አልባስ ነው ወይ በጣም ጥሩ ማሳያው ያንዋር መስጊድና የራጉኤል ነው አይደለ ያራጉኤል ቤተክርስቲያን ጎን ለጎን ናቸው ለዘመናት ሲኖሩ ተረባብሽው አያውቁ ይሄንን ለማስረዳት የሃይማኖቱን አባቶች እዚያም ጥቶ ማናገር ምናምን አይተበቅብንም ሁሉም ሰው የሚያቀው ነው ራጉኤል አይደለው ያኖር ጎረቤት ራምን ይያለ ሸመን ደፈ ንዝፈኑ እንደ የቴዲ አፍሮ ዘፈን ጥራሽ የዛ የተዘፈነለት እናም ብዙ ሰው የሚያቀው አርባርብ የጁማ ሶላት ምናምን ሲኖር እንዳይረበሹ አርባርቡል ጊዜ ጾም ነው ቅዳሴ ያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳይረበሹ ተብሎ ድምጽ እንደሚቀነሰላቸው
نظام يهونا نجار بيتر سيانوس تسينور نازاري لا برنامج سينور ندير ربعش تقولوا ده مثلاً ده ميكن نسألة شو تجاهشلو عندما منورون نقال ناديس نجار أرجل إيه هو نيتوبيا واستانجاب غاري كتئنا وين كذي ميبل طوله وشانجاب غاري كتئو تشيلو موي كبر تكلم مستر تيجي مسنا سوين بزوجي زي يا تكلم مستر وكايرة يا priority تشكرين نسأل لما سالي سلام النافشة أورادو سلام غواري لما تيورادو أو أسفل لقال لارم غواري لما تجن كذا بفيت يسوي وقت يسوي سلام ينورو الدنيا مرة قاعد يكاد مالي ميت ياكي سنسان ناقل إيه نوي priority كتئ مالت አሁን ኢትዮጵያ አዲስ አበባ ውስጥ ነው ያወሩ ያሉት በአብዛኛው አዲስ አበባ ውስጥ ይሄ ችግር ነው ወይ ሪሊ ከዚህ የሚበልጡ ሌሎች ችግሮች የሉም ወይ አዲስ አበባ ውስጥ ኤሚል ጥያቄም እንዲነሳባቸው ያደረገን የፖለቲካ አመራር ሆነው በሃይማኖታዊ ጉዳዮች ውስጥ ራሱ በዚህ መጠን ደረጃ ጠልቆ መግባታቸው መፍትሄ ሊሆን ይችላል ወይ የሚል ጥያቄም ደግሞ ይነሳል ስለዚህ ጠቅላይ ሚኒስትሩ በዚህ ደረጃ ችግር ነው ያሉት ነገር መፍትሄ ህግ ይበጅለት መናምን የሚሏቸው ነገሮች በዚህ ደረጃ አንደኛ ሃይማኖት ከፋፍሏል በሚል የፕሮቴስታንቱን ጉዳይ ተተውታል በሚል ሁለተኛ ከዚህ የባሱ ገና ብዙ ችግሮች አሉ ሉኖ በልቶም አያደርሰዋል የተለያዩ የህልውና ችግሮች አሉብን የሚሉ ሰዎች አሉ የጸጥታ ስጋት አለ አዲስ አበባ ዙሪያውን እነሱን ሳንፈታ እንዴት ወደዚህ እንመጣለን የሚል ብዙ ጥያቄ ይነሳል ከዚህ ባለፈ ግን እሺ አዛኑም ድምጽ ይቀነስ ቅዳሴውም ይቀነስ በየመንገዱ ያሉ ፓስተሮችም ወይ ይከልከሉ ወይ ድምጽ ቀንሰው በሆነ ነገር አግባብ ያድርጉት እሺ ይባልና እንደው ለዚህ ህግ ቢበጅለት እንኳን የነሱንስ ያቆሙልናል ወይ እየመጡ በየቀዳሚ ጧቱ ጸዳቱቱ ያሉ የተኛ ሰው የሚከሰቀሱት በመንታርቦ የነሱን ማን ይንገራቸው በየቀበሌው ማን ነው ያንን ኃይ የሚለው ተው የሚለው የሆነ ስክስታ እየጨፈሩ የተኛ ሰው በነሱ አይረብሽም የታመመ ሰው የሆነ ብሔራዊ ሎተሪ ኢጣሊያ ወጣ ከሆነ በየመንገዱ ምንም ያክል መንታርቦ ሰቅሎ መን አስፋልት እኮ አይደለም መንደር ውስጥ ይገባል እነሱ አይረብሹ ምርጫ በመጣ ቁጥር የሚረበሽ ሰው የለም ምርጫ በመጣ ቁጥር ምድራዊ ፖለቲካ ፓርቲ ትልልቅ ሞንታርቦ መኪናው ለገጥሞ ሲጮህ ነው የሚውለው ይጮህ ይጮሃል አሁን እኮ እሱ የሚጮህው ነገር የሚያቆቁ ሰንት ሰው እንደሆነ ማናቀ ማታ በቴሌቪዥን ይጮህባቸዋል ቀን በሞንታርቦ ይጮህባቸዋል ሬዲዮ ላይ ይጮህባቸዋል ምናምን እሱን ሲተውልናል ወይ ጠቅላይ ሚኒስትሩ ሲናገሩ እንደሰማ ነው እዚህ ንግግር ላይ ክልል ክልልን ምናምን ስለ መቃብር ሲያወሩ ስለነበረ ክልል ክልልን መቃብር የመቃብሩን ነገር እንደው ኢንተረስቲንግ ነገር አውርቷል ትንሽ ልበታለሁ ክልልን ተውልናል ወይ አሁን ሽኛ አዛን እንተውላቸው ቅዳሴ እንተውላቸው ክልል ይተውሉናል የአዲስ አበባ ሰው በክልል እንደማያምን ብዙዎቻችን እንረዳለን እያወሩ ያሉት አሁን ስለ አዲስ አበባ ነው አዲስ አበባ ውስጥ ችግር ሆኖ አዲስ ድምጽ በክለት አለ ስለዚህ እሱን ተውልነ ባካችሁ ነው አረ ክልል ተውሉን የሚል አዲስ አበባ ነዋሪ ማአት ነው ይተውልናል እሱን ድርድር እናርገው እስኪ እኛ ክልል ተውልን እናንተ እኛ አዛንን ተውላችሁ ምናምን ሰጥተ መቀበል አይደል ግን ድርድር እንደዛ እናርገው ፎርማቱን በሚል የብሔር ፖለቲካ ይተውልናል ችግር የሆነብን እኮ አሁን እሱ ነው የሆነ ነገር ለማድረግ ስትሄዱ ብሔራችሁ ከታየ የሆነ ነገር ለማድረግ ስትሄዱ ቋንቋ አልቻላችሁም ከተባለ አሁን አዛን ትልቅ ጉዳይ ነው ወይ በዚህ ጊዜ ሙሉ ቀን የሚጮህ ነገር አይደለም ሰዓት ሰዓት አለው የተወሰነ ሰዓት አዛን የሚባል ቤተክርስቲያን ውስጥም ምን የለሊት ላይ የሚጮህባቸው ምናምን አዛን ቅዳሴ ወይ ደግሞ ማህሌት ሰዓታት የሚቆምባቸው ሰዓቶች አሉ። ሪሊ ረብሻሉ ወይ ሌላ ጥያቄ ነው። ቤቱ ቁጭ ብሎ ቤተክርስቲያን ባለመሄዱ ያዘን የነበረ ሰው ቤቱ ቁጭ ብሎ ቅዳሴ ሲሰማ የሚጽናና ብዙ ሰው አለ። ቤቱ ቁጭ ብሎ የሚሰማ ቤቱ ቁጭ ብሎ በሆነ ነገር ተወጥሮ ሰዓት መድረሱን ያላስተዋወሰ ሰው አዛን ሲባል ሲሰማ ይነቃል ይሰግዳል የሚሄድም ከሆነ መስጊድ ይሄዳል ጥቅሙ እንደዚህ በዚህ ደረጃ ተረብሽዋል ወይ ሰው አዛን ረበሸኛል ኦርቶዶክስ አለ ወይ ቅዳሴ ረበሸኛል ሙስሊም አለ ወይ ቀድሞ ነገር እርሱ እንዴት ወደ ፍክክር ቀየሩት የሚል ጥያቄ ያስነሳል ከዚህ ውጪ ግን ስለ መቃብርም ጉዳይ አንስተዋል መቃብሮቻችን በየቤተክርስቲያኑ በየመስጊዱ ባይሆን የእስላም መቃብር የጴንጤ መቃብር የሚባል ባይኖር የሚል ነገርም አንስተዋል ጠቅላይ ሚኒስትሩ ቱሳም ኤክስተንት እቺ ኢንተረስቲንግ ነገር ተመስለኛለች ብዙ ጥቅሞች አሉት አንደኛ የቀብር ዋጋ በዚህ ሰዓት በጣም በጣም እየናረ ነው ብዙ ሺህ ብሮች ነው የሚጠሩት ያሉት አቅም የሌለው ሰው አይቀበርም እንደስኪባል ድረስ ማዘጋጃን የሚቀብራቸው አካላት ሁሉ እንዳሉ እንሰማለን ስለዚህ የቀብር ዋጋ በጣም ውድ የሆነ ነው አንደኛ ሁለተኛ መሬት
مريت بتأم بيجيبو توك قبر سلالة مريت بتأم تبس بهون بتكتع مع مريت يكبر لك قبر تبلو ميجازو بوتوج على سفر لاجي وزقهم يامتونو سوستنيا يا كمل جنت ما سيام مال قبر يندان دو قبر حاولت ستاوت ديتا ሰውዩ በህይወት ይያለ ይሁሉ ገንዘብ ወጥቶለታል እስኪባል ድረስ ነው ያንዳንዱ ደሞ እንደነገሩ ቆርቆሮና እንጨት ተተክሎበት ታያላችሁ ይሄንን ነገር ወጥ እናደርገው ዲዛይን እናስራና ወጥ እናደርገው ክፉ ሐሳብ አይመስለኝም ሃይማኖታዊ ስርዓቶች አሉ ለቀብርም ይደረጉ እነሱን በየቤተ እምነቶቹ አድርጎ ሲጨርሱ ከዛ ከቤታቸው ለሃይማኖት ቀብር እንደሚደረገው በመኪና ተነስቶ መንግስት ያዘጋጀው ስፍራ ሊኖር ይችላል እዛ መቅበር ምናልባት የሚያዋጣ ሐሳብ ይመስለኛል ከዚያ አንጻር ብዙ ጠቅላይ ሚኒስትሩ ሐሳብ ላይ ብዙ ችግር ያያዩ አልመሰለኝ ዋናው ነገር ግን የፖለቲካና የሃይማኖት መቀላቀል መጣረስ ነው አሁን የጠቅላይ ሚኒስትሩን ንግግርም እንድናነሳ ያደረገን ፋንዶ በዛ ደረጃ የሃይማኖት መጣረስ ውስጥ ከገባ ቲፒኤልኤፍ በዛ ደረጃ ቅድም ባነሳ ነው የጳጳሳሹ መደረጃ ሃይማኖት ውስጥ እጁን ካስገባ ጠቅላይ ሚኒስትሩ በዚህ ደረጃ ሃይማኖት ውስጥ እጃቸውን ካስገቡ የሃይማኖትና የፖለቲካ መለያየት ከሌለ እንዲው እንደተባላ እንዲው እንደተጫረስን ነው እድሜ ዘመናችንን እምንፈጀው ማለት ነው ስለዚህ ፖለቲካችን ከሃይማኖት የጸዳ መሆን አለበት የሚለውን መልእክት ለማስተላለፍ ነው ይህንን ቪዲዮ የጋበዝኳችሁ እንደ ተከታታዮች የዛሬው ቪዲዮአችንን እዚህ ላይ እናበቃለን ብዙ ነገሮችን አነሳስተናል ሐሳብ ያሰጡ የሚችሉ ነገሮች ካሉ ሐሳቦቻችሁን በሐሳብ መስጫ ሳጥን ውስጥም በኩል ስክሮል በሚያደርገው የስልክ ቁጥርም በኩልም ልትደውሉልን ሐሳቦቻችሁን ልትሰጡን ትችላላችሁ እንቀበላለን ለፕሮግራማችን ተጨማሪ ግብአት ነው የሚሆነን ከዚህ በፊት እንደምንለው ይሄንን ጉዳይ በታዩት እና ብላችሁ ደግሞ እንድንዳስሰው የምትፈልጓቸው ጥቆማዎችም ካሏችሁ በስልክ መስመራችን በኩል ታደርሱን ትችላላችሁ የዛሬውን ፕሮግራም እዚህ ያብቀታናል ማደገፋ አብሪያችሁ ቆይታ አድርጋለሁ እስከኛ ጋር ቆይታችሁ ደግሞ ስለተከታተላችሁን እጅግ አድርገናመሰግናለን በሚቀጥለው ጊዜ በሌሎች ቪዲዮዎች ደግሞ እንገናኛለን ተነስተልን